የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮ ተወዳጇ አርቲስት ሜላት ነቢዩ እና ባለቤቷ ያው ባለቤቷ አርት ውስጥ አይደለም፣ ያው በእሷ በኩል የምናውቀው ከዚህ በፊት ምንም አይነት የማናውቀው ሰው ነው ማለት ነው። ከሱ ጋር ጫጉላ ላይ ናት ማለት ነው። ከሚክ ጋር እንግዲህ በግል ሄሊኮፕተራቸው ወደ አሜሪካ ሄዶ ፈታ ዘና እያሉ ነው። አያችሁ አይደል? ያለው ማማሩ የሌለው መደበሩ ይባላል። ያለው ሰው ያምራል እኮ የሌለው ነው እንጂ የሚደብረው። ግን እግዚአብሔር ከምንም በላይ ጤና ይስጠን ማለት እፈልጋለሁኝ። እኛ ጤና ካለን ሁሉም ነገር እንዳለን ማሰብ አለብን። እና እንግዲህ ሜላት ከገባች አንድ ሶስት ሳምንት ይሞላታል ብዬ አስባለሁኝ። አሁን ነው ጫጉላቸው ያደረጉት። ጫጉላ ለምን ቆየ ወይም ደግሞ አንዳንድ ኮሜንታተር እያነበብኩኝ ነበረ፣ ወይኔ የማዲንጎ አፈወርቅ ሞት ተረስቶ እንዴት ነው በዚህ ጊዜ ጫጉላችሁን የምታሳልፉት የምታደርጉት ብለው። አንዳንድ ኮሜንታተሮች ግን ምንም አይነት ጭንቅላት የላችሁም ወይ እንዴ? በቃ ደስታቸውን ነው ደስታቸውን ፈታ ዘና ብለው ማሳለፍ አለባቸው ብዬ አስባለሁኝ። እንዴ የሞተው አንድ ሞቷል፣ ነፍሱን ይማረው። ከሞተ ሰው ጋር እኮ አይሞትም። በህይወት ያለ ሰው ህይወቱን ይቀጥላል፣ ስለ ነገውን ያስባል፣ ደስታውን ሁሉም ነገሩን ነው የሚያስበው እንጂ የሞተ ሰው አንድ ሞተ። እና ትላንት ማዲንጎ አፈወርቅ እንግዲህ ሶስት ሳምንት ሞልቶታል፣ ነፍሱን ይማረው። እና ግዴታ እሱ አመት እስኪሞላው ሁለት አመት እስኪሞላው ድረስ እናንተ ወጥታችሁ የራሳችሁን የግል ህይወታችሁን አትምሩ ማለት ከባድ ነው። እና አንዳንድ ልጆች አትፍረዱ፣ ይፈረድባችኋል። እንዴ ምን ሆናችሁ ነው? እና እሷ አለሟን እንግዲህ ጧቋ እያለች እያሳለፈች ነው። እርግጠኛ ነኝ ሜላት ነቢዩ ከሄኖክ ድንቁ ጋር ብትሆን ኖሮ ይህንን ሁሉ ታሪክ ወይ ይህንን ሁሉ ሰርግ እንግዲህ የሜላት ነቢዩ ሰርግ አይተነዋል። በጣም ነበረ ደስ የሚለው። በጣም ትልቅ ሰርግ ነው ያዘጋጀችውም። እና ከሱ ጋር ቢሆን እርግጠኛ ነኝ ይህን ሁላ ነገር አይሆንም ነበረ። ለምን? ባለቤቷ ሀብታም ነው አንደኛ ነገር፣ ረጋ ያለ ትልቅ ሰው ነው፣ በሰል ያለ ሰው ነው፣ እንደሷ ማለት ነው። ሄኖክ ገና እናቴ ገና አባሮ ያልጨረሰ ሰው ነው። እና ሄኖክ ገና ይቀረዋል። በዚሁ አጋጣሚ ግን ሄኖክ ወዴት ጠፋ? ሄኖክ ድንቁ በእውነት አይቼው አላውቅም። ሚዲያው ላይ ጠፍተዋል። የሆነ ሰዓት ላይ የፍቅረኛው የባህል ልብስ ያስተዋውቅላት ነበረ። አሁን ወፍ የለም። በተለያዩ ሶሻል ሚዲያዎች ላይ ቲክቶክ ላይ ኢንስታግራም ላይ ይታይ ነበረ ሄኖክ ድንቁ። ሜላት ነቢዩ ካገባች በኋላ በእውነት የለም። እና ሄኖኪ ና እንጂ ምን ሆነክ ነው? እሷ እኮ ህይወቷን እየመራች ነው፣ አንተም ህይወት እየመራ ነው። በዚህ አጋጣሚ አንድ ሰው ከኛ ከሄደ በኋላ ስለዛ ሰው ማሰብ አስበን መጨናነቅ ምናምን የለብንም። አንዴ ከግል ህይወታችን ከወጣ በኋላ ይቅ ነው፣ መልካም መንገድ ያደርግለት፣ መልካም ትዳር ያደርግለት እያለን እኛም ደግሞ የራሳችንን ህይወት መምራት እንዳለብን አስባለሁኝ። ምክንያቱም የሄደ ሄደዋል፣ የሚመጣ መጠበቅ እንጂ የሄደን ቁጭ ብሎ መጠበቅ አስፈላጊ አይደለም። እና ከሄደ ሰው ጋር መሄድ የለብንም። አሁን የሚመጣው አዲሱን ሰው አዲሱን በደስታ በፍቅር ለመቀበል ዝግጁ መሆን እንጂ ከሄደ በኋላ ማለት አስፈላጊ አይደለም ብዬ አስባለሁ። እንግዲህ ሜላት ነቢዩ ሰርጓ እንደዛ ድምቅ ብሎ መልሷንም ሁሉም ነገሯ በአማረ መልኩ ነበረ ያሳለፈችው ማለት ነው። አይተናል ሁላችንም። እና ሜሉ ይገባታል። በጣም ስርዓት ያላት ልጅ ናት። በጣም ትሁት ልጅ ናት። የምትሰራቸው ስራዎቿ አርቲስትነት ብቻ አይደለም። አንዳንድ ጅብ አርቲስቶች አሉ ለራሳቸው ለግል ህይወታቸው ብቻ የሚሮጡ። እሷ ግን ያቺ አርቲስት አይደለችም። እና ቤተክርስቲያንን የምትረዳ የተቸገረ የምትረዳ በጣም በጎ ስራ ላይ የምትታይ ልጅ ናት። እና ሜላት ነቢዩ ይገባታል። እንግዲህ እዩልኝ እዩልኝ እያሉ ነው አሁን ላይ። ግን እኔ በጣም ተጋነነ ባይጋነን እላለሁኝ። ለምሳሌ አሁን አንዳንድ አርቲስቶቻችን የእነሱን ስለምናቅ ነው። ከእነሱ በኋላ እኮ ብዙ ትዳሮች ፈርሰዋል፣ ብዙ ሰርጎችም አልፈዋል። እና እነሱ ትንሽ ስለምናቃቸው ይህን ያክሉ ግን እዩልኙ እኔ አልደግፍም። ለምን? አንድ የሰው አይን ውስጥ ይገባል፣ ሁለት ደግሞ ነገ ማሰብ አለ፣ ነገ መለያየት የሚሉት ነገር አለ። የብዙ ልጆች የብዙ ሰዎች ትዳራቸው እየፈረሰ ስለሆነ ማለት ነው። እና ነገን ማሰብ አስፈላጊ ነው ብዬ አስባለሁ። እንደ አንዳንድ ነገሮች በግላችን ብናደርጋቸው ጋላሪያችን ውስጥ ቢቀመጡ ለሰው አይን አሳልፈን ባንሰጥ ማለት እፈልጋለሁኝ። አንዳንድ የምናያቸው ነገሮች ትንሽ ተጋነዋል። እና ተጋነው የተጋቡት ይኸው ተጋነው ተለያይተዋል። እና
ሲጋቡ እንጂ ደግሞ ሲለያዩ አናቅም። የምናውቀው ያው ሁሌም እንደማወራው ፎቶ በመደላለት ብቻና ጋላሪ በማጸዳዳት ወይም ደግሞ ሶሻል ሚዲያቸውን ፎቶ እየደላለቱ በማጸዳዳቱ ነው እንጂ በሌላ በምንም የምናውቀው ነገር የለም። እና ስለ ነገ ማሰብ አለብን ብዬ አስባለሁኝ። ነገ መለያየት አለ። ደግሞ ደስታቸው ነው ለምንድን ነው የምትሉ ልጆች ደግሞ አንዳንድ ልጆች ዝም ብላችሁ ወሬ አታውሩ። እነሱ የራሳቸው ህይወት እየመሩ ነው። ከሄደ ጋር መሄድ የለባቸውም። በቃ አንዴ ሰው ሁሌም አዝኖ አይቀመጥም፣ ሁሌም ደግሞ ተደስቶም አይቀመጥም። ብዙ ነገር አለ። ሰው ዛሬ ሊያዝን ይችላል፣ ነገ ደግሞ ሊደሰት ይችላል። እርግጠኛ ነኝ እነሱም ያራዘሙት እንግዲህ ከሰርጓ በኋላ ነበረ የተወዳጁ አርቲስት ህይወት ያለፈው። ለዛም ይመስለኛል ትንሽ ያራዘሙት ማለት ነው። ለምሳሌ ማናት ዳግማዊት ራሱ አሳልፈዋለች መልሷን ማለት ነው። እንግዲህ ከአስር ዓመት በኋላ ተጋብተው መልስ ከለቅሶ በኋላ መልስ ትንሽ አቆያለሁኝ ብላ ኢንስታግራሟ ላይ ፖስታ አይተናታል ማለት ነው። እና በእርግጥ ትንሽ ለእሷ ቅርብ ነበረ። ለእሷ ባገባች በስንተኛ ቀኗ ነበረ? በሁለተኛ ቀን በሶስተኛ ቀኗ ነበረ የአርቲስቱ ህይወት ያለፈው ማለት ነው። እና ያኔ ብታደርገው ኖሮ በሶስተኛ ቀኑ በአራተኛ ቀኑ ብታደርገው ያ ስሟም እንደሚጠፋ ስላወቀችም አንደኛ ነገርም ደግሞ ትንሽም ለቅሶው ስላልበረደም ነው ያቆየችው እንጂ ብታደርገው ኖሮ በቃ የኢትዮጵያ ህዝብ ተውት ይንጫጫ ነበር። በጣም ነበር የሚንጫጫው። አንዳንዴ በመልካም ነገር እንውሰደው ነገሮች ሁሉ። ለምሳሌ ቴዲ አፍሮ አስረኛ ዓመቱ ወይም ደግሞ የአራተኛ ልጁ የትዳር ህይወት እንትን ባከበረ ወቅት ላይ ቴዲ አፍሮ እንዴት ማዲንጎ አፈወርቅ ሞቶ እንዴት እሱ አስረኛ ዓመቱን ያከብራል፣ የልጁን ቤቢ ሻወር እንዴት ያደርጋል ብሎ በጣም ብዙ ልጆች ሲቃወሙ ነበር። እኔ ግን አልደገፍኩኝም። በእውነት ቴዲ አፍሮ ከሶስት ሳምንት በኋላ ነው እንግዲህ የቤቢ ሻወር ፕሮግራም ያደረጉት፣ የፎቶ ፕሮግራም ነው ያደረጉት። እንዴ መብቱ ነው። በቃ እኮ የሄደ ሰው አንዴ ሄደዋል፣ ነፍሱን ይማረው። ቴዲ ሄደው እንግዲህ ቤቱ ድረስ አስተዛዝነዋል። ለቅሶ ቤት ነበረ፣ ብዙ ነገር እያየን ነበረ ሚዲያ ላይ። በጣም አንዳንድ ሰዎች በእውነት የዛሬ የዕለት ገቢያችሁን እንጂ በሰውየው ህይወት ውስጥ ምን አይነት ተጽዕኖ ይፈጥራል የሚሉት ነገር ማሰብ የተሳናችሁ ይመስለኛል። እና አንዳንዴ እናስብ እላለሁኝ እንዴ እርጉዝ ናት፣ ደስታዋን በፎቶ ኢንስታግራሟ ላይ ፖስታ እሱም ፖስቶ አየን፣ ዩቱቧም ላይ ለቃለች። እና ኮሜንት ምን ነው ቸኮላችሁ? ገና ሳይሞት አርቲስቱ ገና ትላንት አይደለም የሞተው? ኧረ የእናንተ ጉድ ነው። በጣም ነው የምትገርሙት። እንዴ ኧረ እናንተ ናችሁ የምትገርሙት። በእውነት እናንተ ናችሁ የምትገርሙት እንጂ እነሱ አይደሉም የሚገርሙት። እንዴ ከሞተ በኋላ አያነሱት። አሁን በኋላ ሄደው እኮ ለምን ደስተኛ ሆናችሁ? ለምንድን ነው ተደብቃችሁ አልቀራችሁም? እንደ እናንተ አልበላችሁም? እንደ ያ የምትወዱት አርቲስት ከሞተ በኋላ አልጠጣችሁ? እናንተ ከቤት አልወጣችሁ? እናንተ እንቅልፍ አልተኛችሁ? ለምንድን ነው ብቻ አርቲስት ስለሆኑ ታዋቂ ስለሆኑ ብቻ እነሱ ላይ አፋችን የምንከፍተው? በእውነት አንዳንዴ አፍም ያለ አግባብ ሲከፈት አፍ ሲከፈት ምንድን ነው የሚታየው? ጭንቅላት ይታያል ምንድን ነው የሚባለው? እና አንዳንዴ አፋችንም ስንከፍት ጭንቅላታችንም እንደሚታይ ደግሞ ማሰብ አለብን ብዬ አስባለሁኝ። እና ሁሌም ተጽዕኖ መፍጠር አርቲስቶች ላይ ስለምናውቃቸው ዝነኞች ስለሆኑ ተወዳጆች ስለሆኑ እነሱ ላይ ብቻ ትኩረት አድርገን ሰውና ሰው ማነካካቱ አስፈላጊ ነው ብዬ አላለም። እያየሁኝ ስለነበረ ነው፣ እየሰማሁኝ ስለነበረ ነው። ቴዲ አፍሮ እንዴት በጓደኛው ለቅሶ ተደስቶ እንዴት እንደዚህ አይነት ነገር ያደርጋል ብላችሁ በጣም ስትቃወሙ አይቻለሁኝ። እና ይህን ሁሉ ምክንያት ያነሳሁላችሁ ሜላትም ጋር እያነበብኩኝ ስለነበረ ነው፣ ኮሜንት ማለት ነው። እንዴት ነው አሁን አልቸኮልሽም ወይ? ጫጉላ ትላንትና ተወዳጁ አርቲስት ሞቶ ለምን ምናምን የሚል ሰው በእውነት አለ። ኧረ ተው ግን አስቡ እግዚአብሔርን። ጭንቅላት እኮ ብዙ ነገር ያስባል እኮ። እንዴት አደ ጫጉላ ለምን አደረግሽ? ካገባሽ በኋላ ለምን ደስተኛ ሆንሽ? ወይም ደግሞ የተለመደ ነው እንግዲህ ጫጉላ ድሮም የነበረ ወደፊትም የሚኖር ነገር ነው። አንድ ሴት ልጅ ካገባች በኋላ አንድ ወንድም ልጅም ካገባ በኋላ ጫጉላ ያደርጋሉ። ከፈለጉ ሀገር ውስጥ ያለው ከሀገሩ ላይ ቁጭ ብሎ ያደርጋል፣ ያለው ደግሞ ከሀገር ወጣ ብሎ ጫጉላውን ዘና ፈታ ብሎ ይመጣል። በቃ በሰው ህይወት ገብተን መፈትፈት ግን ለምዶብን። ለምን እንደዚህ ያደረግሽ? እንዴት እንደዚህ ያደረግሽ? ደስተኛ ስለሆንሽ ነው ወይ? ተወዳጁ አርቲስት ሞቶ አንቺ ምናምን። ኧረ ኧረ እናስብ። ተው ተው እንጂ ተው። ሆዳችንም ለምግብ ብቻ አናድርገው። ውድና የተከበራችሁ የቻናል ቤተሰቦች፣ ይህን ሁሉ ያወራሁት እንግዲህ በሜላት ነቢዩ ጫጉላና
በአንዳንድ ኮሜንታተሮች ወይም ደግሞ አንዳንድ ሶሻል ሚዲያዎችም ላይ ተሰርቶባቸው አይቼ ያለሁኝ እና አንዳንዴ ስናወራ እናስብ ማለት ፈልጋለሁኝ። ለዚህ ቻናል አዲስ ከሆናችሁ ሼር እና ላይክ ሰብስክራይብ በማድረግ ቤተሰብ ሁኑ። አመሰግናለሁ።